ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ዛሬም እንደተለመደው ለእናንተ በአሪፍ ቪዲዮ ተመልሰን መጥተናል። ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን ኦን በማድረግ አዳዲስ ቪዲዮዎች እንዲደርሷችሁ ኖቲፊኬሽን ምልክቷን አብሯት ማለት ነው። እንዲሁም ቪዲዮውን ላይክ በማድረግ ጀምሩት ማለት ነው። ለዛሬ ያስኩላችሁ መረጃ በጣም አሪፍ የሆነ አፕሊኬሽን ነው ይዤላችሁ የመጣሁት። ፒክስል ላብ ይባላል። ለዩቲዩብ ተጠቃሚዎች በጣም አሪፍ አፕሊኬሽን ነው። ተምብኔል ነው። ተምብኔል ማለት ደግሞ ታውቁታላችሁ ለዩቲዩበሮች በጣም አሪፍ የሆነ አፕሊኬሽን ነው። ምክንያቱም ያ ተምብኔል በምርጥ አድርጎ ከሰራልን ሰው ክፈቱኝ የሚል ተምብኔል ከሰራን ከፍቶ ይገባልናል ማለት ነው። ተምብኔል ማለት ለዩቲዩብ ተጠቃሚዎች በጣም አሪፍ አፕሊኬሽን ነው። በጣም አስፈላጊ ነገር ነው ማለት ነው። እንዴት አድርገን ተምብኔሉን እንዴት እንደምንሰራ በምን አይነት አፕሊኬሽን እንደምንሰራ አሳያችኋለሁ ማለት ነው። መጀመሪያ ወደ ፕሌይ ስቶር ትሄዱና እዚህ ጋር የምታዩትን ፒክስል ላብ የምትባለውን አፕሊኬሽን ታወርዷታላችሁ። ፕሌይ ስቶር ላይ ትገኛለች። በቀይ አሁን ያመሰመርኩባት ማለት ነው። እሱን ካወረዳችሁ በኋላ ኢንስታል ከሆነ በኋላ ትከፍቱታላችሁ ማለት ነው። ከፍቱት እንደዚህ ይመጣላችኋል። ከዛ ካንስል የሚለውን ትነኩታላችሁ። እዚህ ጋር እንደምታዩት ኒው ቴክስት ብሎ መጥቶልናል። እንታው የምታደርጉት እዚህ ላይ እንደምታዩት እዚች ጋር 3 ነጠብጣብ አለ። አሁን በቀይ መስመር ያደረኩበት ላይ እሱን አንዴ ክሊክ እናደርገዋለን። እሱን ክሊክ ስናደርገው እዚህ ጋር ኢሜጅ ሳይዝ ሚል አምስተኛ ላይ ይመጣልናል ማለት ነው። ኢሜጅ ሳይዝ ሚል አንዴ እንነካዋለን። ከዛ እዚህ ጋር እንደምታዩት ከስተማይዝ ሚል ይመጣልናል። እዚች ጋር እንደምታዩት ከስተማይዝ ምትል ትመጣልናለች። እሷን አንዴ ክሊክ እናደርጋታለን። ክሊክ ስናደርጋት እንደዚህ እንደምታዩት ከስተም ስኩዌር ፕሮፋይል ፒክቸር ዩቲዩብ ቻናል ባነር ዩቲዩብ ተምብኔል የሚል አለ። ዩቲዩብ ተምብኔል ስለፈለግን ለዩቲዩብ ተምብኔል ስለሆነ የምንነካው ለዩቲዩብ ተምብኔል እንመርጣለን ማለት ነው። ከዛ እዚህ ጋር ልክ እንደጨረስን ትመጡና እዚች ጋር የፕላስ ምልክት አለች ላይ እንደምታዩት እሷን አንዴ ክሊክ እናደርጋታለን። ክሊክ ስናደርጋት እዚህ ጋር ያስመርጠናል ማለት ነው። ቴክስት፣ ከረንት፣ ስቲከር፣ ሼፕ ወይም ደግሞ ፍሮም ጋላሪ ብሎ ያስመርጠናል። ፍሮም ጋላሪ የሚለውን አንዴ እንነካለን ማለት ነው። ከዛም እንዳልኳችሁ ፍሮም ጋላሪ ከገባችሁ በኋላ እዚህ ጋር እንትናችሁን ያመጣላችኋል፣ ያስመርጣችኋል። መክተት የምትፈልጉትን ፎቶ ትከታላችሁ ማለት ነው። አሁን ለምሳሌ እኔ ከፒሳርት ላይ ያዘጋጀሁት ፎቶ አለ። እሱን አንዴ ክሊክ አረግና አስገባዋለሁ። እንደምታዩት አስገብቻታለሁ ማለት ነው። እቺን ነው ማስገባት የፈለግኩት። ከዛ ሳይዙን እንደዚህ ታሳጥሩታላችሁ። ሳይዙን እንዲህ ካሳጠራችሁት በኋላ እንደምታዩት አስተካክላችሁ እኔ አሁን ለእናንተ ለማሳየት ነው። እናንተ ፎቶ አድርጋችሁ መስራት ትችላላችሁ። እንደዚህ ካደረጋችሁ በኋላ እዚህ ጋር ፎቶ አስገብታችኋል። አሁን ደግሞ የምትሰሩት ስለ የምትፈልጉት ነገር ሊሆን ይችላል። እዚህ ጋር የፕላስ ምልክቷን አንዴ ትነካላችሁ። ቴክስት የሚለውን አንዴ ከላይ የሚመጣውን ትነካላችሁ። ከዛ የብዕር ምልክቷን ነክታችሁ ስነኩ ቴክስት ይወስዳችኋል ማለት ነው። አሁን እኔ ለእናንተ ማሳየት ለእናንተ ላሳይ ስለሆነ እዚህ ጋር የፈለግኩትን ዝም ብዬ ልጻፍ። እዚህ ጋር እንደምታዩት ዋይፋይ ሃከር ብዬዋለሁ። ከዛ ክሊክ ታደርጉትና እዚህ ጋር እንደዚህ ታመጣላችሁ ማለት ነው። ማተለቅ ከፈለጋችሁ እዚህ ጋር የስረኛዋን እንደዚህ ይዛችሁ ታሰፉታላችሁ ማለት ነው። ማጥበም ከፈለጋችሁ እንደዛ ታጠቡታላችሁ። እና አሁን የጽሁፉን ማሳመር ከፈለግን እዚህ ጋር እንመጣለን። እዚህ ጋር ይኸው ሳይዝ አለ። እንዲህ ከፈለግን እንጨምራለን እንቀንሳለን ማለት ነው። እሱን ከጨረስን በኋላ ከለር መስጠት ከፈለግን ከለር የሚለውን ነክተን ያው እንደምታዩት ቀይ ወይ ቢጫ የምትፈልጉትን አይነት ፎ አድርጋችሁ ትሰራላችሁ ማለት ነው። እዚህ ጋርም ከፈለጋችሁ አለ ብዙ አይነት። አሁን ለምሳሌ እኔ ይሄንን ልምረጥና ከዛ ፎንት ላይ ደግሞ ጽሁፉን ማሳመር ከፈለግን እነኚህ ይመጡልናል ማለት ነው። ሁለተኛ ላይ ያለውን ልምረጥ። እንደምታዩት በጣም ፏ ብሏል። እሱን አንዴ እንደዚህ ከጨረሳችሁ በኋላ 3D ማድረግ ከፈለጋችሁ እዚህ ጋር 3D ቴክስት የሚለውን ታበሩታላችሁ ማለት ነው። በጣም አሪፍ የሆነ አፕሊኬሽን ነው። እንደዚህ ከሰራችሁ በኋላ ፎ አድርጋችሁ እናንተ ባክግራውንድ ካላችሁም ፎ ያለ ባክግራውንድ ጨምራችሁ መስራት ትችላላችሁ። እንደዚህ ከጨረሳችሁ በኋላ እዚህ ጋር የምታዩት እዚህ ጋር እንደምታዩት የሴቭ ማድረጊያ ምልክት አለች። እዚህ ጋር አሁን በቀይ እንትን ምላት እሷን አንዴ ክሊክ እናረጋታለን ማለት ነው። ከዛ ሴቭ አስ ፕሮጀክት ሴቭ አስ ኢሜጅ ሚል አለ። ሴቭ አስ ኢሜጅ ሚለውን አንዴ እንነካለን ማለት ነው። ከዛ ሴቭ ቱ ጋላሪ እንለዋለን ማለት ነው።
እንደዚህ አድርጎ ወደ ፋይላችን ሴቭ ያደርግልናል ማለት ነው። እንደተመቻችሁ አልጠራጠርም። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ፣ እንዲሁም ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ ያስኩት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ነው።